ወይዘሮ ሮማን ገብረስላሴ አሸኛኘት ተደረገላቸው። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽፈት ቤትን ከ2008 አጋማሽ ጀምሮ በዋና ዳይሬክተርነት ሲመሩ የቆዩት ወይዘሮ ሮማን ገብረስላሴ በትላንትናው ዕለት በጽፈት ቤቱ አሸኛኘት ተደርጎላቸዋል። ወይዘሮ ሮማን የጡረታ መልቀቂያቸውን ባሳለፍነው 2012 ዓመት ለጽፈት ቤቱ ማስገባታቸውን በታላቁ የህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት የህዝብ ግንኙነት ዋና ዳይሬክተር አቶ ኃይሉ አብርሃም በተለይም ለብስራት ራዲዮ ተናግረዋል። ወይዘሮ ሮማን ገብረስላሴ የህዝቡን ተሳትፎ በሚመለከት በሀገር ውስጥም በውጭም ያለው የህብረተሰብ ክፍል ድጋፉን አጠናክሮ እንዲቀጥል በርካታ ስራዎችን መስራታቸው ይታወሳል። ህወሓት በፌዴራል መንግስቱ ውስጥ ያላቸውን ስልጣን እንዲለቁ በአስቸኳይ መመሪያ ካቀረበላቸው አባላቶቹ መሀል አንዷ የሆኑት የህዳሴው ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽህፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ ይህንን ሀሳብ እንደማይቀበሉ መናገራቸው አይዘነጋም። የጡረታ መልቀቂያቸው ተቀባይነቱን ማግኘቱን ተከትሎ በዛሬው ዕለት የጠቅላይ ሚኒስትር ጽህፈት ቤት ዶክተር አረጋዊ በርሄን የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር አድርጎ መሾሙን አስታውቋል። ዶክተር አረጋዊ በርሄ ትዴት የተሰኘ ፓርቲ ሊቀመንበር መሆናቸው ይታወቃል። የፖለቲካ ፓርቲዎች በሀገራዊ መግባባት ላይ ባተኮሩ ጉዳዮች ላይ እየመከሩ ይገኛል። የፖለቲካ ፓርቲዎች በሀገራዊ መግባባት ላይ ትኩረት አድርገው በቀረቡ ጥናታዊ ጽሁፎች ላይ እየመከሩ ነው። በውይይቱ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ተሳታፊ ሆነዋል። መድረኩ ላይ ህገ መንግስትና ህገ መንግስታዊነት በኢትዮጵያ የኢትዮጵያ ፖለቲካ አደረጃጀት ችግሮችና መፍትሄዎቻቸው፣ ዲሞክራሲያዊ ምርጫና የማያግባቡን ታላላቅ አጀንዳዎች በሚሉ ርዕስ ጉዳዮች ላይ ትኩረታቸውን ያደረጉ የውይይት መነሻ ሀሳቦችም ቀርበዋል። በኢትዮጵያ በኮሮና ቫይረስ ህይወታቸው ካለፉ ዜጎች ውስጥ 28 በመቶዎቹ የኤችአይቪ ኤድስ ህሙማን መሆናቸው ተገለጸ። የፌዴራል ኤችአይቪ ኤድስ መከላከያና መቆጣጠሪያ ጽህፈት ቤት እንዳስታወቀው ህሙማኑ ለሞት ያበቃቸው መድኃኒታቸውን በማቋረጣቸው የተነሳ ነው። የጽህፈት ቤቱ ዋና ዳይሬክተር ዶክተር ጽጌረዳ ክፍሌ ለብስራት ሬዲዮ እንደተናገሩት መገናኛ ብዙሀን አብዛኛውን ጊዜያቸውን ለኮቪድ-19 መስጠታቸው ኤችአይቪ ኤድስ እንዲዘነጋ ምክንያት ሆኗልም ብለዋል። ሁሉም መገናኛ ብዙሀን ሁለቱንም በተመጣጠነ መልኩ ሽፋን እንዲሰጡም አሳስበዋል። የኤችአይቪ ኤድስ ህሙማን መድኃኒት ቸውን በአግባቡ እንዲወስዱ ያሳሰቡት ዶክተር ጽጌሬዳ የህክምና ተቋማት ችግሩን በደንብ እንዲያጤኑትም ጠይቀዋል። በኢትዮጵያ ሴቶችና ህጻናት በኤችአይቪ ኤድስ ከሚጠቁት ውስጥም ቀዳሚውን ስፍራ እንዲያዙም ተጠቁመዋል። ከ669,000 በላይ ዜጎች በቫይረሱ ሲያዙ ከእነዚህ ውስጥ 225,000 ሴቶች ናቸው። ከ4,000 በላይ የሚሆኑት ደግሞ ህጻናት መሆናቸውም በዚሁ ጊዜ ተገልጿል። ዘገባው የቤተልሔም እሸቱ ነው። የፍትህ መጽሔት ማኔጂንግ ዳይሬክተር ተመስገን ደሳለኝና የመጽሔቱ ዋና አዘጋጅ ምስጋና ዝናቤ ዛሬ ጠዋት ከእስር ተለቀቁም። ሁለቱ ጋዜጠኞች ስንጠራችሁ ትመጣላችሁ በሚል በራሳቸው ዋስ መፈታታቸው ተገልጿል። ጋዜጠኛ ተመስገን ደሳለኝን በትላንትናው ዕለት ፖሊሶች ከቢሮ መውሰዳቸው ይታወሳል። ከሶስት እስከ አምስት ደቂቃ ባለው ጊዜ ውስጥ አንበጣን ይገድላል የተባለው ኬሚካል ሰሞኑን በመስክ ተሞክሮ ውጤታማ መሆኑን ባለሙያዎች አረጋግጠዋል። ኒኮላስ የተሰኘው የመቀሌ ልዩ ትምህርት ቤት ወጣት የኬሚስትሪና የስነ ህይወት ባለሙያዎች አዲስ የአንበጣ ማጥፊያ ኬሚካልን ሰርተዋል። ከሶስት እስከ አምስት ደቂቃ ባለው ጊዜ ውስጥም አንበጣን ይገድላል የተባለው ኬሚካል ሰሞኑን በመስክ ተሞክሮ ውጤታማ መሆኑን ባለሙያዎቹ አረጋግጠዋል። ወጣቶቹ ምርምር የጀመሩት የዓለም የምግብና እርሻ ድርጅት ፋኦ ስለ አንበጣ መንጋ ስርጭትና አደገኝነት ያወጣው ማስጠንቀቂያ ያክል ትንበያ በመስማታቸውም ነው። አዲሱ ጸረ አንበጣ ኬሚካል በቅርብ ከሚገኙ እጽዋት የተቀመመ በብዛት ሊመረት የሚችልና የተፈጥሮ አካባቢን የማይጎዳ ነው ተብሏል። በሱዳን የወደብ ከተማ በተቀሰቀሰ ግጭት ቢያንስ 6 ሰዎች መገደላቸው ተሰማ። በሱዳን የወደብ ከተማ ሱአኪን በተቀሰቀሰ ተቃውሞ ቢያንስ 6 ሰዎች ሲገደሉ ከ20 በላይ ሰዎች ደግሞ መቁሰላቸውን የሕክምና ምንጮች ይፋ አድርገዋል። የግጭቱ መነሻ ከወደብ ከተማዋ ጋር በምትዋሰነው የካሳላ ግዛት ገዢ ከስልጣን መወገዳቸው ዜጎችን አስቆጥቷል። የቀጠለውን ተቃውሞ ተከትሎ የካርቱም መንግስት በወደብ ከተማ ሱአኪን የአስቸኳይ ጊዜ አዋጅን ደንግጓል። የግጭቱ መነሻ ግን የግለሰቡ ከስልጣን መወገዳቸው ብቻ ሳይሆን በምስራቃዊ ሱዳን ባለው የዘር ግጭት እንደሆነ ምንጮች ጠቁመዋል። የሱዳን ጠቅላይ ሚኒስትር አብደላ ሐምዶክ ለካሳላ ግዛት ሳሊ አማርን አዲስ ገዢ አድርገው መሾማቸውን ተከትሎም ደስተኛ ያልሆኑ የሃንዶዋን ጎሳዎች ከወደብ ከተማ ወደ ጎረቤት ቀይ ባህር የሚወስደውን መንገድ መዝጋታቸው ይታወሳል። ባሳለፍነው ማክሰኞ ጠቅላይ ሚኒስትር አብደላ ሐምዶክ አዲስ ገዢ መሾማቸውን ተከትሎ የዘር ሀረጋቸው ከቤን አመር የሚመዘዝ የአካባቢው ሰዎች በተራቸው ወደ ግጭት ውስጥ ገብተዋል። ለሐምዶክ አስተዳደር አካባቢው ከባድ ፈተና እየሆነ መምጣቱንም የዘገበው ቢቢሲ ነው። አሜሪካ ማዕቀብ ጥላባቸው የነበሩት የኢንዶኔዥያ የመከላከያ ሚኒስትር በነገው ዕለት የእንኳን ደህና መጡ አቀባበል ታደርግላቸዋለች። የፕሬዚዳንት ዶናልድ ትራምፕ አስተዳደር የኢንዶኔዥያን የመከላከያ ሚኒስትር ፕራቦ ሲቢያንቶ በነገው ዕለት በፔንታጎን አቀባበል ያደርግላቸዋል። የመከላከያ ሚኒስትሩ ፕራቦ ሲቢያንቶም በሰብአዊ መብት ረገጣ በሚል ክስ ወደ አሜሪካ እንዳይገቡ ማዕቀብ በዋሽንግተን አስተዳደር ተጠሉባቸውም ቆይቷል። የ66 ዓመቱ ፕራቦ ሲቢያንቶም በአወዛጋቢነታቸው የሚታወቁ ሲሆን የኢንዶኔዥያ ልዩ ኃይል ኮማንደር በነበሩበት ዘመን በምስራቃዊ ቲሞር
ጃካርታ እና ምራዌ ፓፓ ለተፈጸሙ የሰባዊ መብት ረገጣዎችም ክስ ይቀርብባቸው ነበር። ሆኖም ባሳለፍነው 2019 ዓመት የመከላከያ ሚኒስትር ተደርገው ከተሾሙ በኋላ የሚቀርቡባቸው ክሶች ሲያስተባብሉ ቆይቷል። የትራምፕ አስተዳደር ከኢንዶኔዥያ ጋር ያለውን የመከላከያ ትብብር ለማጠናከርም ቁልፍ ሰው አድርጎ መርጧቸዋል። በታይላንድ የቀጠለውን ተቃውሞ ተከትሎ የሀገሪቱ መንግስት በጋራ መሰብሰብን ከለከለ። ሰላምና ህግን ለማስከበር በመዲናዋ ባንኮክ የአስቸኳይ ጊዜ አዋጅ የተላለፈ ሲሆን ዜጎች ለተቃውሞ እንዳይሰበሰቡ ይከለክላል። ዛሬ ማለዳ የባንኮክ ፖሊስ በወሰደው እርምጃ መሰረትም ለተቃውሞ ዜጎች አደባባይ እንዲወጡ የሚቀሰቅሱ ግለሰቦችም በቁጥጥር ስር ውለዋል። ከነዚህ መካከል 3ቱ ዋንኛ የተቃውሞ አዘጋጅ መሪዎችም መሆናቸው ታውቋል። ፖሊስ እስካሁን ድረስ 20 ያለ ሰዎችን በቁጥጥር ስር ያለ ሲሆን ማንነታቸውን ከመግለጽ ግን ተቆጥበዋል። በተማሪዎች የሚመራው የተቃውሞ ንቅናቄ ጠቅላይ ሚኒስትሩም ከስልጣን እንዲወርዱና የታይላንድ ንጉስ የስልጣን ገደብ እንዲበጅላቸው በመጠየቅ ላይ ይገኛሉ። ኮራ ሃምሌ ጀምሮ በታይላንድ የተካሄደ ባለው ተቃውሞ የዲሞክራሲ ማሻሻያ እንዲደረግ በመፈንቅለ መንግስት እንደ አውሮፓውያኑ አቆጣጠር በ2014 ወደ ስልጣን የመጡት የቀድሞ ወታደራዊ አዛዥ ያሁኑ ጠቅላይ ሚኒስተር ፕራዮቻን ኦቻ ስልጣናቸውን እንዲለቁ ግፊቱ ተጠናክሮ ቀጥሏል። ዘገባው የአልጃዚራ ነው።